እነዚህ ዝማሪዎች እንግዲህ ቅድም ሲነግረን የነበረው ነበርና ትዜ ያንገዚህ ጋር ወራሹ ወረሰን የሚል ዝማሪ አለ ሌሎችም ዝማሪዎች አሉና እነዚህ ዝማሪዎች እንግዲህ ተሰብስቦ የተቃጠሉበት ጊዜ ማለት ነው እንደዚህ በፌስታል ተይዘው እንግዲህ እነሱ የሰሯቸውን ዝማሪዎች ቤተክርስቲያን ይቷ ውስጥ ግቢ ውስጥ ናቸው የተቃጠሉትና የሆነ ነገር ብትለን ስለዚህ ጊዜ በጣም ልብ የሚሰብር የሚያሳዝን ድርጊት ነው የተፈጸመው በኦርቶዶክስ አውደ ምረት ወይም ደግሞ መድረክ ላይ ነው ይሄ ነገር ሀፕን ያደረገው ብዙ ቀሳውስት ብዙ አባቶች የሚባሉ ብዙ አገልጋዮች ባሉበት በኦርቶዶክስ ቤተ እምነት ይህ ሁሉ ዘመን ካገለገልን በኋላ እንደውም ያኔ እኮ አልወጣንም ገና ሜሎስ ያኔ እኮ ይሄ መዝሙር ሲቃጠል እኮ እኛ ኦርቶዶክስ ውስጥ ነበር መጻሕፍት አሉ ሌሎች የጻፏቸው መጽሐፍት ሌሎች አገልጋዮች አብሮ የተቃጠሉ እና እዛው እያገለገልን በነበርንበት ዘመን ነው ይሄ አመፅ የተሰራ ይሄ አመፅ ነው ባይዘወይ የእግዚአብሔርን ቃል ሰብስቦ ማቃጠል ማለት ምን ያህል ለእግዚአብሔር ቃል ያላቸውን ጥላቻና እንዴት እንደገፉት የእግዚአብሔርን ቃል እንዴት እንደገፉት ነው የሚያሳየው ምክንያቱም እኔ የእግዚአብሔርን ቃል መሰረት አድርጌ መዝሙሩን ከዘመርኩኝ ሰዎች ያን መዝሙር ሲቃወሙ አዘሴም ታይም የሚቃወሙት የእግዚአብሔርን ቃልና ሀሳብ ምክንያቱም ለክርስቶስ የቀረቡ መዝሙሮች ናቸውና ይሄ አመፅ የበለጠ እንዲደርቅ አድርጎታል ብዬ ያስባሉ ቤቱ ከእግዚአብሔር ቃል እንዲርቅ ትውልዱ እንዲርቅ በአመፅ እንዲኖር ጀነሬሽኑ የእግዚአብሔርን ቃል እንዲገፋ የእግዚአብሔርን ቃል አልሰማም እንዲል እልኸኛ እንዲሆን ያደረገ ተግባራዊ ትምህርት ነው በተግባር ነው ያየው በአይኑ ያየ የእግዚአብሔር ቃል ሲቃጠል የምርትነሽ መዝሙሮች አሉ ውስጥ የዘርፌ አለ የእኔ አለ የሌሎች ዘማሪያን ጭምር እና እነዚህ ነገሮች ትውልዱን ምን አድርገውታል አመፀኛ አድርገውታል ማለት ነው እና ሰው በሚያየውና በሚሰማው ነገር ነው የሚማረው እና ይሄን አመፅ በኋላ ላይ ሳውዝ አፍሪካም አካባቢ እንዲሁ ሲቃጠል የተመለከትነው ነው ነገር አለ እንደንትን እንደ ሲስተም አደረጉት ማቃጠል እንደ ሲስተም አደረጉት እና ምን አድርገን ነው የዛን የተቃጠለው ስትል የክፋት አሰራር እና የክፉ መንፈስ ግፊት ካልሆነ በስተቀር ምንም ምክንያት ልሰጡ አትችልም እዛውን እኔ ያለ ነው ኦርቶዶክስ እኔ እኮ ነኝ ቄስ እኮ ነበር ዛ ምን አድርገን ነው ያን ሲጠሉን የነበረው ኦኬ ከዛስ በፊት ቅድስተ ማርያም ላይ ስዝ የሚል ከሆነ በደብ አድርገው ደብድበውን ደንበደም አድርገውን የወጣ ነው በጣም ብዙ አገልጋዮች ነበሩ እኔ እዛ ተደብድቤ ያለሁ ይሄ ሰው የት ሊደርስ ይችላል የሚል ሰይጣን ባያውቅም ይገምታል ባያውቅ እንኳን አካሄድህን እያየ ይገምታል እግዚአብሔር ደግሞ አሳምሮ ያውቃል ስለዚህ በእነዚህ ሰዎች ህይወት ውስጥ ሆኖ ቀድሞ ቀድሞ ሲቃወመን የነበረው ይሄ መንፈስ ነው የእግዚአብሔርን ቃል ከመዘመር ውጪ እውነትን ከመናገር ውጪ ምንም ያጠፋ ነው ጥፋት የለም ግን ያኔ እንዴት እንደዚህ አይነት ጭካኔ ላይ ተደረሰ ድብድብ ሌሎች አገልጋዮች ቢናገሩ በጣም ከሞት አፋፍ የወጡ አሉ ተደብድቦ ተጥለው እግዚአብሔር ያተርፋቸዋል መዝሙርም ማቃጠል ይሁን እኛንም መደብደብ ያኔ ከመውጣታችን በፊት የሆነ ነገር ስለሆነ ይሄ አጋንንታዊ ስራ ነው ብዬ ነው ማምነ ለሌሎችም የሰራዋቸው መዝሙሮች አሉ ለራሴም የሰራዋቸው ሲቆጠር በጣም ብዙ ነው ለዘማሪ ቴድሮስ የተሰሩ አሉ ለዘማሪ አሸናፊ ቀሲስ አሸናፊ ገብረ ማርያም ቄስ የሚባል ልጅ በጣም በጣም የሚገርሙ መዝምሮች ለሱ የተሰሩ አሉ ለነ ጸዳለ ጎበዜ እንደዚሁም ደግሞ ማነው? አሉ በጣም አሁን ማላስታውሳቸው ግን ያው በንትን በዶክመንት ያሉ ባይዞ ዶክመንት ይዛሉን የጻፍኳቸው መዝሙሮች እስከዛሬ ድረስ ከነው ወረቀቱ የተሰራበት ቀን ሳይቀር ጽፌ አስቀምጫዋለሁ ምክንያቱም ስ ማ ስትሪ የእኔ ታሪኬ ነው በጌታ ቤት ውስጥ በወንጌል አገልግሎት በተሰጠኝ ተልኮ የሰራዋቸው ስራዊ ስለሆኑ እነዛን መዝግቤ አስቀምጫቸዋሉ እና አው ለሌሎች የተሰሩ በጣም በጣም አስገራሚ መዝሙሮች አሉ በተለይ እነዚህ ዝማሪዎች አሁን ድረስ እኮ የሚሰሙ ዝማሪዎች ናቸው እና አሁንም ድረስ የሚከፈቱ የሚሰሙ ዝማሪዎች ናቸው እና ብዙ ሰው ደግሞ አንተ እንደሰራቸው ራሱ አያውቁም የነዚህን ዝማሪዎች ግጥምና ዜማ አንተ እንደሰራቸው በጣም ብዙ ሰው አያቅም እና ግን ስቲል አሁንም በቤተክሳይቷ ውስጥ የሚደመጡ እጅግ የሚወደዱ ዝማሪዎች ናቸው እና ከአሁን በኋላ እንሰማም እንዳይሉ እንጂ አንተ እንደሰራቸው ሲያቁ እንጂ እስካሁን ድረስ በጣም ሰሞኑን ቪዲዮ ደርሶኝ እዚህ ሎስ አንጀለስ ካሊፎርኒያ አለማየው የሚባለው ዘማሪ የማናለን ጌታ ሆይ ከአንተ በቀር የሚለውን መዝሙር ሲዘምር እስኪጨርስ ታገሱትና ሁለተኛ ይህም መዝሙር እንዳዘ ላይቭ እኮ ነው ቪዲዮ አለኝ ላይ በቅ ላይቭ እየተላለፈ ከቸርጁ ሁለተኛ መዝሙር እንዳዘምረ ብለው አስደነገጡት እና ያ ተቆርጦ በቃ ሰው ሲያየው ነው ሲስቅበት ነበር እና መዝሙሩ የእግዚአብሔር ቃል ነው ጌታ ሆይ የሚለው ሐሳብ ከእግዚአብሔር ቃል የተወሰደ ነው ማናለን የሚለው ሐሳብ ጥቅሶች አሉት እና ከእኔ ጋር ሳይሆን ከእግዚአብሔር ቃል ጋር ነው ጸቡ የሚሆነው በእርግጥ መድረክ ሊከለክሉ ይችላሉ ከሰው ልብ ውስጥ ግን ሊያወጡት አይችሉም ዚስ ስ ማይ ፖይንት ከትውልዱ ጆሮ ከትውልዱ ልብ ውስጥ ግን ሊያስወጡት አይችሉም ምክንያቱም ህፃን አዋቂው የሰማው ስለሆነ ማለት እና እግዚአብሔር ግን ከክፉ እያስመለጠን ጌታ ከቀኝ ቆሞ ከጎን የቆሞ አበረታኝ እንዳለው ጳውሎስ ችግራችንን እያስረሳን ሸክማችንን እያቀለለልን ቀጥሉ እያለን አይዟችሁ በርቱ እያለን ለዚህ ያደረሰን ጌታ ነው ስሙ ለዘላለም የተባረከ ይሆን ዲዚታው ሳሙኤል በኦርቶዶክስ ቤት ከመዘምራን ቀሲስ ሆኖ እያለ ያወጣቸው መዝምሮች ናቸው የተቃጠሉት ትዚታው እዛው በኦርቶዶክስ ቤት እያለ ነው መዝምሮቹ የተቃጠሉት ለእግዚአብሔር ልጅ ለኢየሱስ ክርስቶስ የተዘመሩ መዝምሮች ናቸው በወቅቱ ተመርጠው የተቃጠሉት መዝሙሮች በእውድ ሚረት ወይም በኦርቶዶክስ ቤተ ክርስቲያን መድረክ በሲኖዶስ ትዛዝ ነው የተቃጠሉት ፊጡር ለሆኑት ለነ ኡራኤል ለነ ማርያም የተዘመሩ በጊዜው አልተነኩም ትዝታው ጌታን ተቀብሎ ከኦርቶዶክስ ቤት ከወጣ በኋላ የትዝታው መዝሙሮች ሙሉ በሙሉ እንዳይዘመሩና እንዳይደመጡ በኦርቶዶክስ ሲኖዶስ መወገዛቸው ይታወሳል በኦርቶዶክስ ሰንበት ተማሪዎችና ዲያቆናት ባወደ የተዘመሩ የተዝታው መዝምሮች ከማይ ቅዱሳን ዩቱብ ቻናል በሲኖዶሱ ትእዛዝ እንዲወገዱ መደረጋቸው ይታወሳል ኢየሱስ ክርስቶስን በመስበካቸው ብቻ የተወገዙ የኦርቶዶክስ አገልጋዮች ብዙ ናቸው መምህር በጋሻውን ጨምሮ በርካታ ታዋቂ አገልጋዮች ከኦርቶዶክስ ቤት ለቀው የወጡበት ምክንያት ይሄ ነው የኢትዮጵያ ኦርቶዶክስ ተዋህዶ በክርስትና ሃይማኖት ምድብ ብትሆንም አስተምሮ ዘረ ክርስቶስ ናት የተባለችበት ምክንያትም ይሄ ነው ስለ ተከታትላችሁ መልካም ጊዜ Please like and subscribe and click the bell icon to get new video updates.